ሻሎም ውድ ተመልካቾቻችን፣ ይህ ከሰቨን ስፒሪት ቲቪ ጋር በመተባበር የሚቀርብላችሁ ባስሊኤል ሾው ነው። ስኬታማ የሆኑ ሰዎችን ለእናንተ በማቅረብ ጠቃሚ የሆኑ የህይወት ተሞክሮዎችን እናካፍላችኋለን። ዛሬ አንድ በሀገራችን ስኬታማ የሆነ የንግድ ሰው ይዤላችሁ ቀርብ ያለው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ፣ ጤና ይስጥልኝ አቶ ደረጉ። እንግዳችን ለመሆን ፈቃደኛ ስለሆንክ በጣም አመሰግናለሁ። እኔም እንግዳ ስላደረጋችሁም ቴንኪ በጣም አመሰግናችኋለሁ። እናመሰግናለን። እሺ፣ ከዚህ ብጀምር ደስ ይለኛል። ጌታን መቼና እንዴት አገኘ? በመጀመሪያ እኔ ከቤተሰብ እኔም ሙስሊም ነኝ። ከሙስሊም ማህበረሰብ ነው ወደ ጌታ የመጣሁት። ያው ብዙ ታሪኩን ባንጀምርም ብዙውን ጊዜ ወደ ጌታ ስንመጣ ቻሌንጆች ዓለም ውስጥ ስትኖር ብዙ ቻለንጆች አሉ፣ ብዙ ውጣ ውረዶች አሉ። ከትልቅ ቻለንጅ የተነሳ ይህም ብዬ ባልገልጽም ጌታን አገኘሁት እስር ቤት ነበር። በተለያዩ እንትን እስር ቤት ገብቼ ከዛ በኋላ ያው ጌታ ተመሰከረልኝ። ከሙስሊም ነው ወደ ጌታ የመጣሁት። ጌታን አገኘሁት ደግሞ ወደ አሁን አይ ቲንክ 14 ዓመት ሆነ። ጌታ ይመስገን። 14 ዓመት ጌታ ነገኝ። በጣም ደስ ይላል። እግዚአብሔር ይመስገን። እንዴትስ ወደ ቢዝነስ ገባ? ቢዝነስ የገባሁት አሁን ሳይሆን በልጅነት የተወለድኩት ወደ ሻሸመኔ የሚባል ሀገር ኩየራ፣ ወደ ገጠር ውስጥ ነው የተወለድኩት። ያው አባቴ ያው እኛ ቤተሰብ ሙስሊም ስለሆኑ እስከ ሁለት ሶስት ሚስቶች ያገባሉ እኛ ሀገር ያው የኔ እናት 10 ልጆች ነው አላቸው። 10ኛ እኔ 4ኛ ነው 3ኛ ነው። እና ከዛ ውስጥ ያው ይህን አይል በግብርና ኑሮ ስትኖር ቤተሰብ ያው ከእጅ ወደ አፍ እንደሆነ ይታወቃል። ከዚህ የተነሳ እኛ የተለያዩ ንግዶች እናግዳለን። በልጅነት ትምህርትም እየተማሪን ማታ ሸንኮር አገዳ ምናምን አለ ጀርባ እየተሸከመን እናግዳለን። ምክንያቱም ኑሮ ከባድ ስለሆነ ከሁለት ቤተሰብ እስከ 10-20 ልጆች ያለው ሰው ራስሽን የሆነ ነገር ቸርችሬ ምናምን ካላስተማርክ ወይም ራስሽን ካላበረታታ ኑሮ አትችልም። ከዚህ አንጻር ነው ወደ ቢዝነስ ትናንሽ ነገሮች የጀመርኩት። አሁን ሳይሆን ገጠር ውስጥ እዛ ሆኜ ነው። ትናንሽ ከተሞች አሉ፣ እዛ ውስጥ ያው ሸቀጣ ሸቀጥ ሾንኮራ ገዳ የተለያዩ ጥቃቅን ነገር ያገኘነውን ነው የምንሰራው። በጣም ደስ የሚል ነገር ነው። በተለይ አሁን ላለው ወጣት በጣም ተሞክሮ የሚሰጥ ነገር ነው፣ ከትንሽ መጀመር የሚለው ነገር ማለት ነው። ወደ ፈርኒቸር ቢዝነስ ውስጥ እንዴት ገባ? ከዛ በኋላ እኔ ያልተሰራውት እንዳልኩሽ ከሾንኮራ ገዳ ጋዝ፣ የተለያዩ ጋዝ ኩራዝ ገጠር የሚጠቀሙት ተመልሶ ወደ ትንሽ ከተማ ኩየራ የምትባል ከተማ ተጠገን። ከገጠር ከተማ ወደዛ ሲጠጋ የተለያዩ ድለላ ከሰዎች ከተለያዩ ከአዳማ፣ ከደብረ ዘይት፣ ከአዲስ አበባ ለመመጡት እንደ ኮሚሽን ስራ ጀመርኩ። ያን ስትጀምር ደግሞ የሆነ ነገር 50 ብርም 100 ብርም ይሰጡሃል። ይህ ማለት ያው ለሰዎች መታዘዝ እንደ ማለት ነው። ከሰዎች ስትሮጣለ ትሰራለ። ይሄ ሁሉ ለእኔ ትልቅ ኢንስፕራንስ ነው የሆነ። ምክንያቱም ቻሌንጅ ውስጥ ለሰዎች የዛ ቻሌንጅ ውስጥ ኑሮ ለማሸነፍ ከሰዎች ጋር ስንሯሯጥ ከልጅነት ጀምረ ወደዛ ስናመጣ ይሄ ነው ሁሉ ለእኔ እንደ ኤክስፕራንስ ሆነ። ከዛ በኋላ ነው ድልልና ስንጀምር ኮባ መባል አለ ለዳቦ መመጋገሪያ፣ እሱን ጀምር መጀመሪያ ለሰዎች ይገዛ ነበር። ከዛ በኋላ ለምን ለራሴ ያልነግድ የምለው ነገር ከሰዎች ጋር አንዴ ከተማን አሳዩኝ። የዛን ሰዓት የዛሬ 10 ምናምን ዓመት 16 አይ ቲንክ 16 ዓመት ወዲህ ነው ቀኑን ይሄ ብዬ ባላስታውስም የዛን ሰዓት ሰዎች ስንሰራ የነበረው። ከዛ በኋላ ኮባ እየሸጠን አዳማንም ደብረ ዘይትንም አዲስ አበባንም ማየት ስጀምር ከዛ በኋላ ነው ከኮባ በኋላ ነው ወደ ፈርኒቸር የጀመርኩት። በስንት ካፒታል ጀመርከው ፈርኒቸሩማ? የመጀመሪያ ያው ሀሳቤን እንደ አንድን ካፒታል እንደ ካፒታል ብንል ይሄን ያህል ፈርኒቸር የሚያስጀምር አይደለም። ኮባ ብር፣ የአትክልት ብር፣ ድንች፣ የተለያዩ ስንቼ ትልቁ ካፒታል የዛን ሰዓት አንድን ነገር ሰዎች ያደጉ ሰዎች አያለው
ሰዎች ለምን አደጉ የሚለው ነገር ትልቅ ለእኔ አይምሮ ውስጥ ትልቅ ካፒታል ነበር እንጂ ይህን አንዳንዴ አትክልት ትሰራ ትከስራለህ፣ ሙሉ ሙሉ ዜሮ ትገባለህ። አንዳንዴ ደግሞ ታማኝነት ስላለ በዱቤም እየወሰድክ ትሰራለህ። እንዲህ ባለበት እየወጣን በምንገባበት ሰዓት ዞሮ ዞሮ ፈርኒቸር የመጀመሪያ ከኮባ ጋር ፈርኒቸር አለም ሱስ ትገባ ከኮባ ጋር ሁለት አልጋ የርብራብ አልጋ የሚባል አለ። እሱ ነው መጣ። እሱን አሮጌ ተራ የሚባል አለ አዳማ ላይ። እዛ እሱ እዛ ኮባ አጠገብ አድርጌ ሲሸጥ ሰዎች ሲገዙ አንድ እያልኩ ሁለት እያልኩ ወደ ፈርኒቸር አለም የገባሁት በትንሿ በርብራብ አልጋ የኮሶ እና የዋንዛ የሚሰሩ አሉ ሻሸመኔ አካባቢ የሚሰሩ እዛ ነው ጀመርኩት ወደ ፈርኒቸር አለም ሲገባ። ለስንት ሰዎች የስራ እድል ፈጥረሃል? ስንት ቅርንጫፎች አሉ አሁን? ፈርኒቸር ብቻ አይደለም የሆቴልም ኢንዱስትሪ ገብተ በጠቅላላ ወደ 400 የሚሆኑ ወጣቶች በእኔ ላይ ይሰራሉ። ይሄ አሁን ያለበት ደረጃ ነው። ግን በመሀል ላይ ይሄ ጉዞ ላይ ብዙ ቻሌንጆች አሉ። ከአስር ሰራተኛ ሁለት ሰራተኛ ሶስት አራት አምስት አስር እያለን መጠን ያለው ነገር ስራዬን ወደ ዘመናዊነት እያስጠጋው ጀመርኩ። አሁን እስከ ከስሬ በአጠቃላይ እስከ 400 ሰራተኛ ይሆናሉ። ቅርንጫፎቹ ደግሞ አዳማ ላይ አለ። ያው እንደምታውቀው ምን ተስኖት ፈርኒቸር አዳማ ላይ ይታወቃል። አዳማ ላይ ሁለት ብራንች አሉ። ቃሊቲ ላይ አሁን ያለንበት፣ አዲስ አበባ ላይ እዚህ ቃሊቲ ላይም ያው አዲስ አበባ ላይ ሁለት ብራንች አለን። አንደኛ አቦ መካኒሳ የሚባል ሰፈር በቅርብ ጊዜ ከፍቻለሁ። ይህ ደግሞ ቃሊቲ ሸገር ወይም ማረሚያ ቤት አካባቢ የሚባለው እዛ ላይ 5 ዓመት ሆኖኛል እዚህ ከከፈትኩ። በህይወት መንገድህ ያው ስፔሻሊ በንግድ ዘርፍ የተለያዩ ውጣ ውረድ አሉ። ከጌታ ጋር እንዴት አለፍካቸው እና ምን ትላለህ? የህይወት ተሞክሮን እስኪ ያካፍለን። ህይወት ተሞክሮ በየትኛውም ዓለም በቢዝነስ ዓለም ይሁን መንፈሳዊ ዓለም ይሁን የፖለቲክስ ዓለም ይሁን ተግዳሮቶች አሉ። ተግዳሮቶች የሌሉበት ስራም የለም። መንፈሳዊም ወደ መንፈሳዊም ብንመጣ መንፈሳዊ ህይወትም የለም። ተግዳሮቶች አሁንም አሉ፣ ለወደፊትም ይኖራሉ። ግን ተግዳሮቶቹን ቀድሜን ማሰብ ነው። ብዙ ተግዳሮቶች ነበሩ። አብሬ ብዙ የተጓዝኳቸው ሰዎች፣ አብሬ የበላቸው ሰዎች እንዲሁም ከሩቅ አይደለም። ብዙውን ጊዜ ተግዳሮቶች የሚመጡብኝ ከምታውቃቸው አንተን ከሚያውቁ ነው የሚመጡብኝ። ከቤተሰብ ሊሆን ይችላል፣ ከጓደኞቹ ሊሆን ይችላል፣ ከመንግስት ሊሆን ይችላል። ምክንያቱም ሰዎች እኛ ሀገር የሆነ ነገር አንተ እየተሻሻልክ ስትል የሚያውቁ ሰዎች ነው የምነሱብህ። እነዚህን አንደኛ በጸሎት የምታልፋለ፣ በጥበብ የምታልፋለ። እነሱ በመጡብህ መንገድ ሳይሆን አንተ የራሴን መንገድ በፍቅር አሁን አይደለም እዛ ትናንሽ ነገሮች በምሰራበት ሻሸመኔ አካባቢ ኮባ ወደዚህ ስንጭን ብዙም ጊዜ እዛን ሰዓት የመጀመሪያ ጌታን አገኘበት። እንዲሁም ተግዳሮት የበረተብኝ ዘመን የዛን ሰዓት ነበር። ገና እኔ አይምሮን አስተካክዬ ከተለያዩ ጥፋቶች ከተለያዩ አመለካከት ስታ ሲያስተካክል፣ ምክንያቱም እንደ ድሮ አትማታም፣ እንደ ድሮ አትጣላም፣ ብዙ ተግዳሮቶች ነበሩ። እውነት ነው። ሰይጣንም ደግሞ ያው ቻሌንጅ ያደረገናል። ኢቭን እቃ ስጭን አብሬን የምነግዳቸው ነጋዴዎች የእሱን አስቀድሙ። ምክንያቱም እኔ አሁን የዛን ሰዓት አብሬን ስንሄድ እኔ ከእነሱ ገባ በልጣለሁ። አትክልት ስንጭን፣ የተለያዩ ነገር ስንጭን የኔን ሌላ እቃ እንዳለበት ሁሉ አድርጎ ሌላ መኪና የሚጭኑበት ሰዓት ነበር። የዛን ሰዓት ተናድጄ የሆነ ነገር ጣላለሁ ብዬም ተመልሼ እዚህ ወደ አዳማ ምትን ኮባ ሽቄን ከእነሱ በላይ ሽጬ የሚገርምሽ የዛን ሰዓት ሰዎች ተግዳሮ ሲያበዙብኝ እግዚአብሔር ደግሞ እዚህ ጋር ገበያ ከእነሱ በላይ ይሸጥ ነበር ብዬ ከና ሲመለስ ይቅርታ አድርግላቸዋል። ምክንያቱም በዚህ እግዚአብሔር እየካሰች ነው። ስለዚህ ተግዳሮቶች ያኔ እኔ ባለኝ አቅም እንደዛ የመጡት አሁን ደግሞ ከፍ ስትልም አሉ፣ አይካድም፣ ማንም ያውቀዋል። ስለዚህ ይህን ሁሉ አልፌ ዛሬ እዚህ ደርሻለሁ። አሁንም ተግዳሮቶች ቢደርሱ እንደሚያልፋቸው አውቃለሁ። ምክንያቱም ከተግዳሮቶች በላይ እያሰብኩ
ተግዳሮቶቹን የሚያሻግረኝ እግዚአብሔር ስለያዝኩም ሙሉ ኮንፊደንስ አለኝ ነው። በጣም ደስ ይላል። እውነት ነው። ብዙ ጊዜ ብርቱ ሰዎች በዓለማችን ላይ ጠንካራ የሆኑ ሰዎች የሚባሉት ቻሌንጅ ያልገጠማቸው ሳይሆን ቻሌንጆቻቸውን ዊን አድርገው የፈለጉበትን ዓላማ መድረስ የቻሉ ሰዎች ናቸው። እና አሁን ደግሞ በጣም ደስ ብሎኛል። እግዚአብሔር ይመስገን። እግዚአብሔር እነዚህን ሁሉ ነገር አሳልፎ እዚያ ያደርሰዋል። አሁን ደግሞ ያው ወደ ጎልህ ትደርሳለህ። ክብር ለእግዚአብሔር ይሁን። እና ሌላ ወጣቱም እንዲጠቀምበት የምፈልገው ነገር ስፔሻሊ ታይም አጠቃቀም ላይ ማለት ነው። ጊዜ አጠቃቀም፣ ጊዜ ማለት ለአንድ ሰው ሰከንድ፣ ሰዓት ተደምሮ ነው የሰው ላይፍ ታይም የሚባለው ነገር የሚሆነው። እና እንዴት ነው እግዚአብሔር ውድ የሆነ ጊዜን ሰጥቶናል። አንተ በወጣትነት ጊዜ በአብዛኛው ገልጸህልኛል እንዴት ታሳልፍ እንደነበረ። አሁንም ወጣት ነበር፣ ግጥ ግን ያው በሀያዎቹ በ18 የነበርካቸው እድሜዎች ማለት ነው። እንዴት ታሳልፍ እንደነበረ ነግረኛል። ግን የምትለው ምክር ካለ ምን ማድረግ አለበት በተለይ ወጣቱ በዚህ ዘመን? እኛ ሀገር ውስጥ ጊዜ መጠቀም አይደለም ለማጠቀምም አላሰቡም። ገና ለማጠቀምም አላሰቡም። እኔ ብዙ ሰዎች ይገናኛሉ፣ እንዴት ሀብታም ሆንክ፣ እንዴት እንዲህ ሆንክ ይላሉ። ወይም አቋራጭ አንድ ባለስልጣን ወይ የሆነ ሰዎች ቤተሰብ ከሰው እርዳታ የሚፈልጉ ወጣት ብዙ አሉ፣ ቁጭ ብለው ማለት እና ኢትዮጵያ ውስጥ በተለይ ወጣቱ አባቶቻችን ሳይሰሩበት አልፈዋል ማለት እንችላለን። እነሱ አልፎባቸዋል፣ ወጣቱ ግን ገና አልነቃም። አልነቃ ማለት ቁጭ ብሎ ስራ መጠብቅ ወይም አይምሮ ራሱ የሰው ልጅ አይምሮ አሁን እኔ እንደ ተሞክሮ ብናገር የዛን ሰዓት እኔ በጣም አድጋለሁ። ለሰዎች አውራ ነበር። እዚህ ጋር የእኔ ቦታ አይደለም። በተለይ ክርስቲያን ከሆንኩ ሰዓት በኋላ የሆነ ነገር ነው ሲገፈፍልኝ፣ እኔ የዛሬ አመት እዚህ ደርሳለሁ ብዬ ቀድሜ ነው ሳልደርስ እዚህ ደርሻለሁ ብዬ ነው የምነግራቸው። ደግሞ እየደረስኩንም የሄድኩት አሁንም ሌላ ራዕይ ነው የምናገረው። ብዙ ወጣቶች ቁጭ ብሎ ስራ ለምን አልሰራም ስትል ገንዘብ ወይም ስራን ለማስራት ገንዘብ ይጠብቃሉ ወይም የአንድ ሰው እርዳታ ይጠብቃሉ። ይሄ አይደለም የመጀመሪያ ስራን ለማስራት ማነሻ ገንዘብ አይደለም። እኔ አሁን የዛን ሰዓት መነሻ ገንዘብ ይዤ አይደለም፣ መነሻዬ አይምሮዬን ነው ያዘጋጀው። አይምሮ ፍጹም አይምሯችሁን አላዘጋጁም። ወጣቱ የምናገረው ነገር ምንድን ነው? አይምሮን ቅድመ ዝግጅት እኔ ይችላለሁ ማስራት ይችላለሁ ብትል ስራን ማፍጠር የሚችለው ሰውዬ ሳይሆን የራሳችን አይምሮ። አይምሮአችን ከተዘጋጀ ለስራ ቆራት ከሆነ እዚህ ምድር ላይ የማንችለው ነገር የለም። የእምነት አባቶች እና ዕብራውያን ላይ የተጻፉት እኮ ይሄን ነው። በቃ ምንም ሌላ የተሰሩ ነገር የለም። ሳይደርሱ ደርሰናል፣ ሳያሸንፉ አሸንፈናል፣ ከፊታችን እንደ እንጀራ ይሆኑልናል አሉት። ቀድሞ ነው ያዩት። እውነት ነው። እንደዛውም የፈሩም ሰዎች አሉ። ስለዚህ እነዚያ ሰዎች ጠንካሮች ናቸው፣ እነዚያ ይበሉናል ምናምን ብሎ የፈሩ ሰዎች አሉ። እንደ እንጀራ እንበላለን ያሉ ሰዎች አሉ። ክርስቲያኑም እንደ ክርስቲያን አንድን ነገር መጽሐፍ ላይ የተጻፈውን ማመን አለበት። እንድ ነገር እንደምችል አይምሮ ካመነ እዚህ ምድር ላይ እውነትም ኢትዮጵያ ሕዝብ አሁን 100 ምናምን ሚሊዮን ሕዝብ ነው። 2 ቢሊዮን ቢሆን እዚህ ዓለም ላይ አይምሯችን እንድንችል እንደምቻል ካሳመነ ነው የማይቻል ነገር እዚህ ለምድር ላይ የለንም። እና ስራንም ይፈጥርልናል። እኛ እዚህ ቁጭ ብለን ዓለም ላይ ስንት ቴክኖሎጂ ነው በየአመቱ እየተደራረበ እየመጣ አይምሮን ያሰሩ ናቸው እንጂ ሌላ ምንም እንደኛ ሰው ናቸው። እኛ ከሌላ ዓለም ቴክኖሎጂ የምንጠብቅ ሰዎች ሳይሆን እኛ ለምን እኛ አይምሮ ለምን ቴክኖሎጂ መፍጠር አለ እውነት ነው ለምን አቃተን ብንል አይምሯችን ብሎክ ስላደረገን ነው። ኢቭን ዩኒቨርሲቲ የተማሩ ሰዎች ሽንፈት ወይም ስለ ውድቀት ስለ አለማቻል ሲያወሩ ሰማሁ። ለምን ብል አንደኛ ልክ ነው፣ ከአባቶቻችን ዱሮ አለማቻል ወይም የሆነ ይችላሉ ስትል ከእግዚአብሔር ጋር የተጋፋ ወይም አርጎ አስተምሮ እንደሆነ ይችላል። በተለያዩ ሃይማኖቶች አንድ ነገር አሁን እኔ ይችላሉ የዛን ሰዓት ብዙ ሰዎች ይፎግሩ ነበር። የሰውዬ ምንድን ነው ወይም ለምን እንዲናገራል ምን ኖሮት ነው ወይም የዛን ሰዓት እኔ ህንጻ ሳይኖረኝ ወይም መኪና ሳይኖረኝ መኪና አለኝ ይኖረኛል ብዬ ሲያስብ እንደ እብደት ሲቆጥሩ፣ ዛሬ ለካ እክሌ ልክ ነው ከማለት ይልቅ የዛን ሰዓት ከኔ ጋር ጎን ማቆም አለብን። ወጣቱም ብዙን ጊዜ አሁን ችግር ስራን እችላለሁ ከማለት ይልቅ የተለያዩ ሱስ ላይ ወደ ማቻል፣ የተለያዩ እንትኖች ላይ፣ የተለያዩ አልባሌ ቦታዎች ማዋል ስለሚያዘወትር
ትልቁ አይምሮአችን ማነሻ ማድረግ ገንዘብ ሳይሆን። ስለዚህ አይምሮአችን የመጀመሪያ ዝግጅት ካረገን ዓለም ላይ የማንችለው ነገር የለም። ለምሳሌ ግን ከዚህ ይሄ እንደዚህ አይነት ሶፋዎች ከዚህ በፊት ከውጪ የምናስገባቸው ነው። እኛ አይምሮ ለምን ኢትዮጵያ ውስጥ ማስራት አይቻልም? እኛም ሰው ነን የምለውን ሰራተኞችን አሰረጠብኩ። ድፍረት ሰጠው። ዛሬ ውጪ የምመረቱትን ምንጭናቸውን እዚህ ማምረት ጀምረናል። ችለናል። ከዛ በላይም ቢያስብ እንደምናደርግ አምናለሁ። እውነት ነው። ስለዚህ የአይምሮ ዝግጅት ነው ለኛ። እውነት ነው። በጣም ጠቃሚ ምክር ነው ይሄ ለወጣቱ። ተመልካቾቻችን፣ አሁንም ፕሮግራማችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ጊዜ ምንም ገና መጠቀም አልጀመርንም። ልክ ነው። ብዙ ተመርቆ ስራ ያጣ ወጣት አለ። ብዙም ደግሞ ቤቱ የተቀመጠ ያው ክርስቲያኑም በብዛት ወጣት ነው እና መንቃት አለበት፣ ማድረግ እችላለሁ ብሎ ማመን አለበት። በዛውም ደግሞ አምኖ ብቻ መቀመጥ ሳይሆን ስቴፕ መጀመር አለበት። አንተ እንደምትለው ማለት ነው ሁሉም ነገር አንተ ከትንሽ ጀመርክ፣ ከሰው እርዳታ ወይ ከሆነ ነገር ወይ ከሆነ ተአምር ሳይሆን ግን እግዚአብሔር ውስጥን ለወጠ፣ በውስጥ የነበረ ነገር የሆነ ነገር ተነሳልህ። ልክ ሲነሳልህ አይኖች ተከፈቱ። አይኖች ሲከፈቱ ደግሞ ዴስቲኒህን አየህ፣ ፍጻሜህን አየህ። እና ብዙዎች ክርስትና መንግስተ ሰማይ ብቻ የመግቢያ መንገድ ይመስላቸዋል። ግን ሚስጥር፣ ሁሉ ሚስጥር፣ የብሌሲንግ ሚስጥር በዊዝደም በጥበብ ከዓለም አንደኛ የሆነ ሰለሞን ያለበት የኛ መጽሐፍ ቅዱስ ነው። ባይብል ማለት መጽሐፍ ቅዱስ ማለት ከዓለም የሚበልጥ ዊዝደም ያለው ደግሞ እግዚአብሔር ሲፈጥረን ክርስቲያኖች የተለየ የሆነ ብሌሲንግ አለን። ግን ለሁሉም ሰው ደግሞ አሁን ለሁላችን አገር ሰጥቶናል፣ ምድር ሰጥቶናል፣ ሪሶርስ ሰጥቶናል፣ የሰው ኃይል አለን። ፈረንጆችም እንደዛ እግዚአብሔር አንዱን እንትን አድርጎ አንዱን እንትን አላዳላም። ግን ዋናው ነገር ምንድን ነው? አንተ እንደምትለው ውስጥን የመጠቀም ነው፣ ማይንድን የመጠቀም ስፔሻሊ የክርስቲያን ልጆች ክርስቲያን ወጣቶች ደግሞ በዚህ ተመክሮ ያው ለስራ መነሳሳት እንዳለባቸው አምናለሁ። ሌላ ስለ ገንዘብን አጠቃቀም ነው እንድታወራ የምፈልገው። አሁን በዚህ ጊዜ በጣም ብዙ በብዙዎች የማየው ነገር ምንድን ነው? አንዳንዱ በጣም ይለፋል፣ በጣም ብዙ ስራ ይሰራል፣ ግን ገንዘቡ እንዴት መጠቀም እንዳለበት አያውቅም። አንዳንዱ ደግሞ ከነ ጭራሽ ይሄ ሴቪንግ የሚባል ነገር አያውቅም። እና ስለ ሴቪንግ እና ኢንቨስትመንት እስኪ አካፍለን። በሌላ ልክ ነሽ። ሌላ ደግሞ ብዙ ሰዎች ስህተት ምንድን ነው እግዚአብሔር አሁን ለእኔ ለሰዎች አዳልቶ ለክለ እግዚአብሔር ባረከ ይሆን እግዚአብሔር ሰጣ የሙሉም ሰዎች ትንሽ ለእኔ ስህተት ቢመስሉኝ አንዱን አዳልቶ እክል እግዚአብሔር ባረኮ ወይም ባለጸጋ አደረጉ እክልን ያደረገው ነገር እኔ ብዙ እንትን አይለኝም። ብዙ ሰዎች እግዚአብሔር እኛን አይምሮ ሁላችንም አይምሮችን አንድ ጊዜ ነው ሰጠን። አይምሮችን የመጠቀምና ያለመጠቀም ጉዳይ ነው። ሌላ ብሎክ አድርጓል፣ ሌላ ከፍተዋል። ይሄ መንፈሳዊም ሰው ላይ ይሰራል፣ መንፈሳዊ ያልሆኑ ሰዎች ላይ ይሰራል። ስባረኩ አይተናል በቢዝነስ መንፈሳዊ ያልሆኑ እንዲሁም በትልቁ አለማችን ላይ ማለት ኢትዮጵያም ላይ የሚያንቀሳቅሱ አይተናል። እኛ ግን አይምሮዎችን አለማንሳት ብሎ ካርገናል። አይምሮ ደግሞ እንደ ሳይንስ እንደምለው ድብቁ የአይምሮ ክፍል አለ። ጥሩ ነገር ስትነግረው ያ ጥሩ ነገር ወይም ስራ ፍጠር ብለህ ስትነግረው ስራ ይፈጥራል። እኛ እንተኛለን እንጂ አይምሮ አይተኛም። ይህንን ለእከሌ እግዚአብሔር ሰጥቷል፣ ለእኔም ሌላ ጊዜ እግዚአብሔር ይሰጠኛል ብሎ መጠብቁ አሉ። ግን ኦልሬዲ እግዚአብሔር ሰጥቷቸዋል። እግዚአብሔር አይምሮ የሰጠ ቀን ሁሉ አካሉ የሰጠ ቀን ሁሉ ነገር ከእኛ ጋር እኩል ሰጥቷል። አለመጠቀማቸው ትልቅ ስህተት ነው በእኔ አመለካከት። ሌላ መጽሐፍ ቅዱስ ላይ ብንመጣ እግዚአብሔር ሰማይና ምድርን ፈጠረ፣ ለማን ሰጠ? ለሰው ልጅ ሰጠ። ስለዚህ የማስተዳደር ያለማስተዳደር ሰማይና ምድር እግዚአብሔር አሁን ድንጋይ ሲፈጥር ድንጋዩን ቤት ሰርቶ አልሰጠንም። እኛ ነው ድንጋይ ቆፍረን ቤት ማስራት የምንችል። ቁጭ ብሎ ድንጋዩ ቤት ሆኖ እንዲሰጠኝ የሚፈልጉ ሰዎች አሉ። ወደ መንፈሳዊም ስንመጣ ምክንያቱም እግዚአብሔር ወፎቹን ሲፈጥር እኮ ወፎቹን የሰማይ ወፎች አይዘሩም አያጭዱም፣ ግን እግዚአብሔር መግባቸዋል፣ ግን እስከ ቤታቸው አመጣ ሄዶ ፈልጎ ነው። እውነት ነው። እና ይሄ ስለ ቁጠባ ራሱ የሚልህ ነገር በመጽሐፍ ቅዱስ እንትን አድርጌ ልንገርህና
አሁን ለምሳሌ ዮሴፍን አይተናል። ዮሴፍን ስናይ እግዚአብሔር የሰጠው ዊዝደም በሚያገኝ ሰዓት ሴቭ አድርጎ ነው ዓለምን ያዳነው ማለት ነው። ዓለምን የዳነበት ምክንያት ምንድን ነው? 7 ዓመት በነበረው ልምላሜ በነበረው ጥሩ ዘመን ሴቭ ማድረግን ነው እንትን ያደረገውና ከዛ ደግሞ ያው በጥፋቱ ጊዜ ዳኑ በተሰበሰበው እህልና በተሰበሰበው ስንዴ። አንተ እስኪ ቁጠባ እንዴት ነው ወጣቶች ኢቭን ከልጅነት ጀምሮ እንዴት መጀመር አለባቸው? ቁጠባ እንዴት ነው ወጣቶች ኢቭን ከልጅነት ጀምሮ እንዴት መጀመር አለባቸው? ባንተ በሄድክበት ህይወት ተሞክሮ እስኪ ንገረን። ከልጅነት ጀምሮ ቁጠባ ማለት ብር ብቻ ማስቀመጥ ብቻ ሳይሆን የመጀመሪያ ቁጠባ መታረገው ትናንሽ ነገሮች እየሰራ ባስቀመጥኮ ነገር በህቁብ ማውን ድሮ ያን ያለው ህቁብ እንገባለን፣ የተለያዩ ሴቭ እናረጋለን፣ የሰው ሱቅ አስቀምጠን ብር እንከታለን፣ ሳንቲሞች እንከታለን። ያቺ ስንበረክት ደግሞ ከስር ስራም እየሰራን ስለሆነ ሌላ ስራ እንፈጥራለን። አቅም ስናገኝ ወይም ህቁብ ሲደርስ ቁጠባ በማንኛውም ሰዓት አስፈላጊ ነው። ያው መንግስትም በተለያዩ አቅጣጫ በማይክሮ በጥቃቅን አነስተኛ ሲያደራጀን ቁጠባ ነው። ቁጠባ ብቻ ማስቀመጥ ብቻ ሳይሆን የመጀመሪያ ብሩን ስታስቀምጥ ነገ ያቀድከውን የዛሬ ዓመት ይሄን አደርጋለሁ ስትል ያን ብሩን ሴፍ ስታደርግ ሌላ ስራ ትሰራለህ። ልክ ቢዝነሱ እያደገ ሲሄድ ራሱ ብሩ ምን ሆናል? ብሩ ብዙን ጊዜ የሚያስቸግረው ምንድን ነው? ከፍ እስክትል ነው። ብዙን ጊዜ እኛ ምንድን ነው የመጀመሪያ ነው የምንኮረኩመው። ብሯን ስናገኝ ጓደኛ ይበዛል። ልክ ጓደኛ ሲበዛ ወጪና ገቢያችን ባላንስ አይሆንም። ብዙን ጊዜ ደሞዙን የሚጠብቁ አሉ። ብዙ ሰዎች አይተሽ እንደሆነ ደሞዝ ደረሰ ሲባል ጠዋት ለግብዣ ነው የሚወጣ፣ ምክንያቱም በማግስቱ ልክ 15 ቀን ሲሆን ሲቀሮ የለም ጨርሶታል። ቁጠባ ማለት የመጀመሪያ ወጪ ላይ የራስን ኑሮ እና የምታገኘው ማመጣጣል። ለምሳሌ አሁን ደሞዝተኛ አንድ ሰው ሲሆን ከቤት አንድም ቀን ቤት ስራ ቦታም አስሮ ማሄድ ነበረበት። አንደኛ ጤንነቱን ያገኛል። እኔ ለምሳሌ አሁን ቢዝነሴ ከፍ ብል ስል ነው ውጪ፣ እሱም ከተለያዩ ስራ ቢዚ ስለሚሆን ወይም ኢንተርናሽናል ሆቴሎች ስለምጠቀም እንጂ ዱሮ አስሬ ነው ሄዶ ነው። ምክንያቱም ቢያንስ እያጋጨን ሁሉ እንበላለን። ለምን እቺ ብር ገቢዬ በቀን 50 ብር የሚያገኝ ከሆነ ከ50 ብር ውጪ ከበላው ምኑ ነው የሚተርፈኝ? ቁጠባ የመጀመሪያ ብር ማስቀመጥ ብቻ ሳይሆን እንዴት ማኖር እንዳለብን። እኔ 2000 ደሞዝተኛ ከሆንኩ 2000ውን ለሁለት ወር አብቅቼ ሁለት ወረኛ ላይ ያ ብር ካሽ እኔ ጋር ሲገባ አንደኛ ጓደኞቼንም ያን ብር የሚያስወጡኝ ሰዎች እንትን ማድረግ አለብን። ሁለተኛ የሚለብሳቸው ነገሮችም ባለኛው ያላቸውን አሟጠው ልብስ የሚገዙ አሉ። የሚገርመኝ የራሱ ቁጠባ አላማውቅ ነው ያለውን ደሞዝ የደረሰውን ልክ ደሞዝ ሲደርስ ሄዶ ጥሩ ጫማ ጥሩ ምናምን ጥሩ ነው። ከዛ በኋላ የሰውዬ ዝቅ ብለህ ስራ ብትለው አይሰራም። ቱታ ነው ማልበስ አለበት፣ ስራ ነው ማዘውተር አለበት። ስራ ላይ ነው። ስራ ላይ ስታተኩር ምን ይሆናል? ወጪ እየቀነስክ ትሄዳለህ። ደሞዝን ይዘህ ወደ መዝናኛ ከሄድክ ብርን ጨረስክ። አንደኛ እየለበስክ ያለው ባለ አቅም ጥሩ ልብሶች ነው፣ ስታይል ነህ። አሁን ያለው ወጣት ያለበትን ሳይንስ እኔ የሚያየው ይህን ብሩ በቃ ባለበት ከዛ በኋላ በቃ ራሴን ማደራጀት አችልም። ሁሌ ብሩ ሲመጣ ከዛ በኋላ ለምደሃል፣ ጥሩ ሆቴል መብራት ለምደሃል፣ ቤት ሰርቴ አብስሌ ብላ ብባል እሺ አይልም። ስለዚህ ይሄ ራሱ ወጣቱ ላይ እንትን አሁን ያደጉ ሀገሮች ብትሄድ ሀብታሞች የሚያበስሉ ከእንትናቸው ነው። እንደውም ፋክትሪ ያላቸው አሁን ቻይና ላይ በተለያዩ ጊዜ ነው የምንሄደው፣ ሀብታሞች ፋብሪካ ያላቸው እንደውም ረርጀሪ ፋብሪካ ላይ ነው የምኖሩ ቤታቸው ራሱ። ለምን? አንደኛ ቀን ለሊት መስራት ይችላሉ፣ ካሜራን ይከታተላሉ፣ ሰራተኛ ይሰራሉ። ዓለምን ዛሬ የተቆጣጠረ ቻይና ቢሊዮኔሮች እንደዚህ አይነት ኑሮ ነው የምኖሩ። ይህን አስታክኬ አንድ ጥናት የተደረገው አፍሪካ ላይ ለምን ቢሊዮኔሮች አይኖሩም ሲባል እዚያ ላይ አሁን ብዙ ቢሊዮኔሮች አሉ። ለምንድን ነው እኛ ሀገር ቶሎ የሆነ ነገር ሀብታሞች የእኛ ሀገር ራሱ ሀብታሞች ወደ ትልቅ ቢሊዮኔሮች አይወጡም? ዱሮ የነበሩ ናቸው እንጂ ብዙ የሉ። ለምን ብባል ትንሽ የሆነ ነገር ሲያገኙ የመጀመሪያ ማኖራቸውን ደርጀሪ ያደርጋሉ። አፍሪካ ውስጥ መኪናቸውን ቶሎ የመጨረሻ ደርጀሪ ያደርጋሉ። ከዛ በኋላ የጨረሱ ነው የሚመስላቸው። እዚህ ያላ ብትመጪ የመጀመሪያ አንድ ሱቅ ሲከፍት ሁለተኛ ሱቅ ይከፍታሉ፣
ሶስተኛ ይከፍታሉ። ከዛ በኋላ ለሱቅ የሚሆኑ ግብአቶች ወይ መኪናዎች ይገዛል መጀመሪያ ራሳቸው ድርጅት ከማድረጋቸው። ከዛ በኋላ የድርጅቱን የሚያስፈልገው ካማሉ በኋላ ነው ወደ ለርጀሪ ወደ ራሳቸው ኑሮ የሚመለሱ። ኢቭን አሁን ለዛ ነው አሁን እዚህ ሀገር ውስጥ ብዙ ቢሊዮነሮች አሉ። ኢትዮጵያ እንደውም በብዛት ኢትዮጵያን ህዝብ ያክላሉ ብዬ ነው የሚያስበው። ምክንያቱም እነ ቻይና እና ህንድ ሀገር ውስጥ ብዙ ቢሊዮነሮች። ስለዚህ እኛ ሀገርም ወጣት የመጀመሪያ ደሞዝ ማብላት ሲጀምር ስታይል ላይ ነው ትኩረት የሚያደርገው፣ አለባበስ ላይ ነው ትኩረት የሚያደርገው። ከዛ በኋላ ስራ ወርዴ ስራ ብትለው እኛ አሁን ከምናያቸው አንጻር ነው እሺ አይሉም። ስለዚህ ይሄ ቁጠባ አለማወቅ። ስለዚህ ዝቅ ብለህ ማስራት ቱታ ለብሰህ ብትሰራስ እስከ ወጪ የቀን ገቢ በወር ከ2000 በቀን ወደ 2000 ወደ ማግኘት እስክትመጣ ከዛ በኋላ በቀን ወደ 3000 በቀን ወደ 4000 ወደ 5000 ወደ 10000 ትመጣል። ወደ 10000 በቀን ገቢ ከሆነ 1000 ብታወጣ 9000 ትርፍ ነው፣ ሴቭ ነው ማለት ካፒታል ያ እየጨመረ ይሄዳል። እኛ ግን ያ ደረጃ ሳንደርስ ወጪያችን ከገቢ ያልፋል። እና ብዙን ጊዜ ቁጠባ መባሉ ነገር ብር ማስቀመጥ ብቻ አይደለም። የፈለገ ብር አሁን ከ1000 200 300 ባስቀመጥ ከ10 አመት ቢሰራ ምንም አታመጣም። ግን አኗኗር ላይ ነው የምትጀምረው። ኑሮ ላይ እንዴት አድርጌ ሴቭ ያደርጉ። እኔ አሁን ለምስክርነት ብል ወርጄ አዳማ አሁን የገባው ዘመን ፍራሽ ላይ የመዳበሪያ ፍራሽ ላይ ተኛ ነበር። ይሄ ሱካር ድንች የተለያዩ ምናምን ገብ ቤት እናበስል ነበር። በብዙ አመት ምን እስኪሆን ድረስ ነው ቢዝነሱ በደንብ ስራ እስኪሰድ ድረስ ቢዝነስ ማቻል እስኪ። እውነት ነው፣ ይሄ ብዙ ቢዝነሶችን ኮላፕስ እንዲያደርጉ የሚያደርጋቸው ነገር ነው። እና ቢዝነስ ፋውንድ ሲደረግ ሲመሰረት በደንብ ራሱን እስኪችል ድረስ ከተቻለ ጓደኛን መሸሽ ነው፣ ወጪን አለማውጣት፣ ጓደኛን መሸሽ። እውነት ነው። ካልተቻለ ደግሞ ወጪህን በመጠኑ ማድረግ። ተመልካቾቻችን፣ ፕሮግራማችን አላለቀም። የሚቀጥለው ሳምንት በተመሳሳይ ቀንና በተመሳሳይ ሰዓት ይቀጥላል። እንደምትጠብቁን ተስፋ እናደርጋለን። መልካም ሳምንት ይሁንላችሁ።